በነገውለት የሚከበረውን የኢየሱስ ክርስቶስ የልደት በዓል አስመልክቶ የሃይማኖት አባቶች ለምእመኖቻቸው እንኳን አደረሳችሁ መልእክቶች አስተላልፈዋል። የሃይማኖት አባቶቹ እንኳን ለብርሃን ልደቱ አደረሳችሁ ከሚል እንኳን አደረሳችሁ መልእክታቸው ባሻገር በተለይ በቅርቡ የተደረገውን የሰላም ስምምነት አስመልክቶ ምእመኖቻቸውንና መላው ኢትዮጵያውያንን እንኳን ደስ አላችሁ ብለዋል። መልእክቶቻቸውን ያስተላልፉት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ የኢትዮጵያ ካቶሊካዊት ቤተክርስቲያን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እንዲሁም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባቶች ናቸው። እኛም የነኑ የሃይማኖት አባቶቹን መልእክት ተሳቁ ዘንድ እንደሚከተለው አስተናርተናል። በተከሰተው አለመግባባት በአጠቃላይ በህዝባችን ላይ የደረሰው ስብራት ከባድ በመሆኑ የዓለም ማህበረሰብ የተቻለውን ድጋፍ ሁሉ በማድረግ ህዝባችንን እንዲያግዝ መንግስትና ሁሉም የፖለቲካ ኃይሎች የተጀመረው የሰላም ጉዞ እንዳይቀለበስ በከፍተኛ ኃላፊነት እንዲሰሩ ኢትዮጵያውያን የሆናችሁ ልጆቻችንም በተለመደው የመተጋገዝ ቅዱስ ባህላችን መሰረት እርስ በርስ በመረዳዳት ይህንን ፈተና እንድናልፈው በእግዚአብሔር ስም አባታዊ መልእክታችንን ከአደራ ጋር እናስተላልፋለን። መልካም በዓለ ልደት ያድርግልን። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ቀድስ። ወስብሐት ለእግዚአብሔር አሜን። የተከበራችሁ የሀገራችን ህዝቦች፣ እግዚአብሔር በጊዜው ጸሎታችንን ሰምቶ የሰላም ድርድሩ በመግባባት መንፈስ በመፈጸሙ እንኳን ደስ አላችሁ በማለት ለሀገር ሰላምና ለህዝቦች ደህንነት በተገባው ቃል መሰረት ያፈጻጸሙ ድርጊት ተገዢ በመሆን ለመላው ህዝባችንና በግጭቱ ዙሪያ ለሚገኙ ወገኖች ዘላቂ ሰላምና የህዝቦች ቀና ግንኙነት እንዲመሰረት በአዲስ ምዕራፍ ተባብሮ መስራት ያስፈልገናል። ለዚህ ደግሞ እግዚአብሔር ጸጋውን ያብዛልን። የተወደዳችሁ ምዕመናን፣ ለተቸገሩና ለተጨነቁ ሰዎች ልናስብላቸውና በዓሉን በጋራ እንድናከብር ያስፈልጋል። ቤትም ቦታ ብንኖር ልናስባቸው ያስፈልጋል። ፈጣሪ ልግስናን እንዳሳየን ገናን ስናከብር ልግስናን እኛም ልንኖረውና ልንለብሰው ያሻል። ካለን ስናካፍል የገናን በዓል በደንብ እናከብራለን። እግዚአብሔር አምላካችን አገራችንን ኢትዮጵያን ይባርክልን ይጠብቅልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለእድገታችን ወሳኝ የሆነውን አንድነታችንን ነቅተን ከተጠበቅ ባጭር ጊዜ ውስጥ ህዝባችን ከድህነት ተላቆ ሌሎች ሀገራት የሚማሩበት አዲስ ታሪክ አዲስ አድዋ መስራት ይቻለናል። ስለዚህ በሀገርም ውስጥ ሆነ በውጭ ሀገር የምንገኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በርቅና በይቅርታ መንፈስ አስተማማኝ ሰላም ለማስፈን እንነሳ ዘንድ ካውንስሉ ጥሪውን በታላቅ አክብሮት ያስተላልፋል። በመጨረሻም የልደትን በዓል ስናከብር በልዩ ልዩ ምክንያት ችግር ውስጥ የሚገኙትን ወገኖች በገንዘብና በቁሳቁስ በመደገፍ ለነርሱ ያለንን ፍቅርና አብሮነት እንድንገልጽላቸው መላው ህዝባችንን እንለምናለን። መልካም የልደት በዓል ለሁላችንም ይሁንልን። እግዚአብሔር ሀገራችንን ህዝባችንን ይባርክ ሰላምንም ይስጠን። በዓሉ በሌሎች ችግር ውስጥ በሌሎች ሁኔታ ውስጥ በሌሎች ጫማ ውስጥ ገብተን ችግራቸውን እንድንረዳ የሚገፋፋን በዓል ነው። ተስፋ የሚሰጥ በዓል ነው። ብርሃን ነው። የብርሃን በዓል ነው። የጨለማ ሄደ ህዝብ ብርሃን አየ፣ በሞት ጥላም ላሉት ብርሃን ወጣላቸው ስለሚል ማለት ነው። የተወለደው መድኃኒት ነው እና በዓሉ የደስታ በዓል ነው፣ የስጦታ በዓል ነው። እንግዲህ እኛም በዓሉን በደስታ ስናከብር ሙሉ ደስታ እንዲሆን ከፈለግን ለሌሎች በተለያየ ምክንያት ደስታ ላራቃቸው ሰዎች
የደስታ ምክንያት እግዚአብሔር እንዲያረጋል ከመካከላችን ከጥቂት አመታት ወዲህ የመጣ ቁርሾ ቂም በቀል ነገር ፈልጎ ጠብ ውስጥ መግባት የመሳሰሉት የጥላቻና ቂመኝነት አዛ ከውስጣችን ተወግዶ እንደ ኢትዮጵያኖች ተከባብረን ተፈቃቅረን በሰላም እንድንኖር ለሁሉ እግዚአብሔር አቅምና ጉልበት ይስጠናል አለው።